ሰላም ጤና ይስጥልኝ እጅግ የተከበራችሁ ኢትዮጵያውያን ኑር ዓለም ቤተሰቦች እንደምን አላችሁ? በሰዓቱ በተሰማቸው ጠቃሚ ናቸው ብለን ያሰብናቸው መረጃዎች መራርጠን ይዘን ቀርበናል። በቀድሚያም ዋና ዋናዎቹን በማስቀደም ጀመርኩኝ። የአፍሪካ ህብረት የፌደራል መንግስቱንና የትግራይ ክልሉን ህዋት በተመለከተ በሰጠው መግለጫ ላይ ህዋትን ከአፋር ምድር በፍጥነት ለቀውጣ በአማራ ግዛት ግን እንደፈለገ መሆን ይችላል ሲል ያስተላለፈው መግለጫ ይዘነዋል። ሰሙታላችሁ። የተባበሩት አረብ ኤምሬትስ በጥነት ወቅት ለአብይ መንግስት ተዋጊ ሰው አልባ ድሮኖችን አበርክታለች በሚል ስሟ ሲነሳ ቆይቷል። ዛሬ ደግሞ ለደብረጽዮን መንግስት በአየር ላከችው ነገር ምንድነው የሚለውን ይዘናል። ሰሙታላችሁ ውድ ተመልካቾቻችን። ሌሎችም አጠራጣሪ ያሉ ወሳኝ መረጃዎች ይዘናል። እስከ ፍጻሜው ቪዲዮ ላይክ ያደረጋችሁ አብረን እንቆይ። የአፍሪካ ህብረት የኢትዮጵያ መንግስት ለሰብአዊ ሲባል ግጭት ለማቆም ወሰኑን በአውንታ ተቀበለዋለሁ ብሏል። የአፍሪካ ህብረት የኢትዮጵያ መንግስት ለሰብአዊ ሲባል ግጭት ለማቆም ወሰኑን በአውንታዊ መቀበሉን የህብረቱ ኮሚሽን ሊቀመንበር ገለጹ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችል የወሰነው ውሳኔ አድንቀዋል። ለጋሾች እና ሰብአዊ እርዳታ ድርጅቶች በትግራይ በአማራ እና አፋር ክልሎች በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች የሚያደርጉትን ድጋፍ በእጥፍ እንዲያሳድጉም ሊቀመንበሩ ጥሪ አቅርበዋል። ይህ በዚህ እንዳለ ህዋት በአፋር ብቻ ሳይሆን በአማራ ክልልም ዋግህምራን ጨምሮ አንዳንድ አካባቢዎችን ተቆጣጥሮ እንደጸና ይገኛል። ህዝቡም በዚህ ሰዓት ለረሃብ ተጋልጧል። ታዲያ የህብረቱ ሊቀመንበር ባወጡት መግለጫ ህዋት ከአፋር ምድር ብቻ ለቀውጣ ሲሉም ተደምጠዋል። የተባበሩት አረብ ኤምሬትስ ተጨማሪ 30.3 ሜትሪክ ቶን የምግብ አቅርቦት ወደ ትግራይ ክልል ላከች። የተባበሩት አረብ ኤምሬትስ 5700 ሴቶችና ህፃናትን ጨምሮ ከ7100 በላይ ሰዎችን ተጠቃሚ የሚያደርግ 30.3 ሜትሪክ ቶን የምግብ አቅርቦት የጫነ 5 አውሮፕላን ወደ ትግራይ ክልል መዲና መቀለ ከተማ ልካለች። ሀገሪቱ ድጋፉ እየጨመረ የመጣው የአካባቢው ነዋሪዎች ፍላጎት ለማሟላትና የኑሮ ሁኔታዎችን ለማሻሻል በአየር በረራ በሚደረገው ድጋፍ አካል ነው ስትል አስታውቃለች። ሀገሪቱ እስካሁን ትግራይ ክልል ጨምሮ በአጠቃላይ ወደ ኢትዮጵያ በ9 አውሮፕላኖች 344.3 ሜትሪክ ቶን እርዳታ የላከች ሲሆን 65000 ሴቶችን ጨምሮ ከ81000 በላይ ሰዎች ተጠቃሚ አድርጓል። ከዚህም ባለፈ በዚህ አመት በኢትዮጵያ ለሚደረጉ እርዳታዎች እንዲውል ከዓለም አቀፍ ድርጅት ጋር በመተባበር 85000 ሚሊዮን ዶላር ለመለገስ ቃል ገብታለች። ከዚህ ቀደም ኢትዮጵያ መጥተው ስለ ሰሜን ኢትዮጵያ ግጭትና ስለ ወቅታዊ የኢትዮጵያ ሁኔታ ላይ ከከፍተኛ የሀገሪቱ ባለስልጣን ጋር ውይይት አድርገው የነበሩት የዩናይትድ ኪንግደም የአፍሪካ ጉዳይ ሚኒስትር ቪኪ ፎርድ መንግስት ለሰብአዊ ሲል ግጭት ማቆምና ያልተገደበ የሰብአዊ ድጋፍ ወደ ትግራይ እንዲደርስ ለማድረግ ያሳየውን ቁርጠኝነት አጥብቀው እንደሚደግፉም አሳወቁ። ቪኪ ፎርድ የትግራይ ባለስልጣናት ተኩስ በማቆምና ከአፋር በመውጣት ምላሽ መስጠት አለባቸውም ሲሉ ነው ቪኪ ፎርድ ያሳሰቡት። የታየው ቁርጠኝነት በተግባር ሰብአዊ እርዳታ ወደ መላክ መተርጎም አለበት ያሉት ሚኒስትሯ ይህንን የዩናይትድ ኪንግደም መንግስት ለመደገፍ ዝግጁ ነው ሲሉም አብስረዋል። ህዋት ባወጣው መግለጫ የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭት ለማቆም ዝግጁ መሆኑን የገለጸ ሲሆን ከያዛቸው አጎራባች ክልል አካባቢዎች ለቆ ለመውጣት ግን ያሳየው ቁርጠኝነት የለም። በሰዓቱ በተሰማቸው ጠቃሚ ናቸው ብለን ያሰብናቸው መረጃዎች ባሳለፍናቸው ውስን ደቂቃዎች ውስጥ ያደመጣችሁትን ይመስላሉ። ከሰዓታት በኋላ በሌላ ባልተሰሙና ወሳኝ መረጃዎች እስክንገናኝ እኛንም እናንተንም የፈጣሪ ሰላም ይጠብቀን ቸር ያቆየን።